ኢትዮጵያ ከሶማሊያ ራስ ገዟ ሶማሊላንድ ጋር በትላንትናው ዕለት የወደብ ተጠቃሚ የምትሆንበትና የጦራምባ የምትገነባበትን የ20 ኪሎ ሜትር ስፍራ ማግኘቷን መንግስት ይፋ አድርጓል። በስምምነቱ ላይም ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የእንኳን ደስ አላችሁ መልእክት ላይ የስምምነት ኢትዮጵያ ከስብራቷ የሚጠግን ነው ሲሉ ተደምጠዋል። እንኳን ለአዲሱ የፈረንጆች አመት እንዲሁም ለአዲሱ የኢትዮጵያ ስብራት ጥገና ቀን በጋራ አደረሰን። በተደጋጋሚ ለህዝባችን ቃል በገባነው መሰረት ኢትዮጵያ ካሏት ዋና ዋና ስብራቶች መካከል አንዱ የሆነው ቀይ ባህርን አክሰስ የማድረግ በዚያም የማልማት ፍላጎት ከሶማሊላንድ ወንድሞቻችን ጋር በተደረገው የትብብር ስምምነት ዛሬ የመግባቢያ ሰነድ ተፈራርመናል። ዝርዝር ውይይቶችና ስምምነቶች ይኖራሉ። በስምምነታችን መሰረት ከወንድም የሶማሊላንድ ህዝብ ጋር በትብብር ለመልማት ለማደግ የጋራ ሰላማችንን ለማረጋገጥ የሚያስችል መነሻ ሰነድ ይሆናል። ይህንን ስምምነት መነሻ ያደረጉ የፖለቲካ ተንታኝና የፖለቲካ ሳይንስ መምህር ምልከታቸውን ለአሻም አጋርተዋታል። የፖለቲካ ተንታኙ ጌትነት ወርቁ ሀያላነን የሚሉ ሀገራት ትጥጫቸውን ከሚያሳዩበት የወደብና የጦር ሰፈር ግንባታ ጎራ ለመቀላቀል ይህንን ስምምነት መፈራረም መቻሉ ይበል የሚያሰኝ ነው ባይ ናቸው። ሌላው ምልከታቸውን ለአሻም ያጋሩት የፖለቲካ ሳይንሱ መምህር ደጉ አስረስ ከዚሁ ጋር የሚስማማ ምልከታቸውን አጋርተዋል። ቻይናን ጨምሮ ለአሜሪካ፣ ለፈረንሳይ፣ ለዩኤኢ፣ ለሌሎችም እንግዲህ አሁን ብቅ እያሉ የጦር ኃይላቸውን የሚያሳዩበት እና የጦር ሰፈር የሚገነቡበት ቦታ ነው እና ኢትዮጵያም እዚሁ አካባቢ ላይ ጠጋ ማለቷ ድክፋት የለው ዘላቂነቱና አዋጭነቱን በደንብ ማየት ካልሆነ በስተቀር እና እሱ በበጎ ማየው ሆኖ አይቼዋለሁኝ። ኢህአዴግ ያለ ራሱ ከበፊት ጀምሮ ሶማሌላንድ ራሷን ችላ ዲፋክቶ መንግስቱን አያለች። ብዙ የንግድ እንቅስቃሴዎች በሶማሌላንድ በኩል ያልፋሉ፣ ወደዚህ ይመጣሉ። ሶማሌላንድ ገና ያኛው ፈራርሶ እያለ ከኢትዮጵያ ጋር የባህል እና የንግድ ትስስር ነበራት። አሁን ልዩነቱ ምንድን ነው? ሶማሌላንድ እውቅና የላትም። ከፈራረሰ ሀገር ውስጥ አንድ የመጣች ናት። ዋናው ሶማሌ ደግሞ ያንን እንዴታ እውቅና እንዲሰጣቸው አይፈልጉም። ስለዚህ ኢትዮጵያ ግንኙነቷ የቆየ ነው፣ አዲስ አይደለም። ምናልባት አዲስ የሆነው መፈራረማቸው ነው። ሶማሊላንድ ለ30 ዓመታት ራስ ገዝ ሆና ብትቀጥልም የተባበሩት መንግስታት ድርጅትን ጨምሮ አንድም ሀገር የሉዓላዊነት ውቅና አልሰጣትም። ታዲያ በዚህ ስምምነት የሶማሊላንድ ፕሬዝዳንት ሙሴ ቢኒ በፊርማ ስነ ስርዓቱ ላይ ባደረጉት ንግግር 20 ኪሎ ሜትር ያህል የሚጠጋ መሬት በሊዝ ለኢትዮጵያ ሲሰጡ በምትኩ ሶማሊላንድ ሉዓላዊ ሀገር መሆኗ ኢትዮጵያ ታረጋግጣለች ሲሉ ተደምጠዋል። የፖለቲካ ሳይንስ መምህሩ ደጉ አስረስ ይሄ ሐሳብ በቀጠናው ውጥረት የሚያነግስ በመሆኑ የኢትዮጵያ መንግስት ሶማሊላንድን ሉዓላዊ ሀገር ናት ብሎ ያውጃል ብዬ አልጠብቅም ሲሉ ተናግረዋል። የፖለቲካ ተንታኙ ጌትነት ወርቁ በበኩላቸው እንዲህ ያሉ ጉዳዮች ምስራቅ አፍሪካ ላይ መዘዛቸው ብዙ ነው በማለት አስቀድሞ ከቀይ ባህር ጋር ተያይዞ የተነሳው የወደብ ጉዳይ የግጭት ስጋቶች እንደነበሩ ባይዘነጋ ባይ ናቸው። አዋጭነት ያለው አይመስለኝም። ከብዙ ሀገሮች ጋር ጠላትን መፍጠር ነው የሚሆነውና ግጭት መግዛት፣ በንግድ መተሳሰር አንድ ነገር ነው። አንድም ሀገር ደግሞ ከሌላ ላይ እንዲገነጠል ማበረታታት ሌላ ጉዳይ ነው። ያ ከሆነ ለኢትዮጵያ ችግር ይፈጥራል። ያደርጉታል ብዬም አላስብም። በመጀመሪያ ደረጃ ትልልቅ ሀገሮች ናቸው እውቅና በመስጠት ሂደት ላይ የሚሳተፉ እና ትንንሽ ሀገሮች እውቅና ሰጥተው አያውቁም። ቢሰጡም ተግባራዊነቱ በጣም ዝቅተኛ ነው። እንዲህ ያለ ጉዳይ ምስራቅ አፍሪካ ውስጥ እና አፍሪካ ውስጥ ስትነካ ብዙ መዘዞች ነው ይዘህ የምትመጣው። እንደምታውቀው አሁን ባለፈው በሀይልም ቢሆን እናገኛለን ሲሉ ግን ምዕራባውያኑ ራሱ ምን ያህል ሽብር ውስጥ ገብተው እንደነበረ ሌላ ጦርነት በምስራቅ አፍሪካ ውስጥ ሊከሰት ነው ወይ የሚል እና አሁን ሶማሊያ ዛሬ ካቢኔው ይሰበሰባል። ፕሮባብሊ በፓርላማውንም እንደዚሁ የጠሩ ይመስለኛል። በጠባብ ስብሰባ ግን ፕሬዚዳንቱ ባሉበት በጉዳይ ላይ እንደመከሩ እየሰማ ነው። የኔ ሉዓላዊ ግዛት ናት ብላ ነው የምታምነው ሶማሊያ። ያው ይሄ ግሬተር ሶማሊያ እንትን ገና ስላለበላቸው እና ይሄ ደግሞ እንግዲህ ኤርትራውያኑም ጅቡቲ
ሌሎች የአፍሪካ ቀንድ አካባቢ ያሉ ሀገራትም እንደዚህ የሚያነካክ ነገር አለ። በሌላ በኩል እንሁ አስተያየት ሰጪዎች ድርድሩ በአውንታዊ ጎን ቢመለከቱትም በአንጻሩ መንግስት አሁን ላይ ቅድሚያ ሊሰጣቸው የሚገቡ የውስጥ ጉዳዮች መኖራቸውንም ጠቁመዋል። በተለይ በዚህ ትልቅ ሚና ያለው የመንግስትን ስልጣን የያዘው አካል ስለሆነ ወይም አስተዳደሩ ብልጽግና ስለሆነ ከፍተኛ ሚና መውሰድ በየቦታው ላይ መሳሪያ ከመተኮስ ያንን ማምጣት ቢቀድም የተሻለ ይሆናል። ሊዝ መያዙ መልካም ነው፣ ምንም ችግር የለም። ነገር ግን ውስጥ አንድነት ከሌለ፣ ውስጥ ጦርነት እያለ ያ ምንም ሊጠቅመን አይችልም ማለት ነው። ከባህር በርና ከባህር ኃይሉ ውሃው ከመጠጋት ባለፈ በቀይ ባህርም በህንድ ውቅያኖሱ ቢሆን በጣም እንትን የሚያደርገው አገር ውስጥ ያለው ከፍተኛ ስምት እና ከፍተኛ አደጋ እየፈጠረ ነው ለመንግስታቸውም ጨምሮ እና እሱን በጥቂቱ ማስተንፈሻ ነው የሚወስድ። መንግስት ይህንን ስምምነት ሲፈራረም እንደ ከዚህ ቀደሙ ያሉት አካሄድ እየተከተለ እንዳይሆን ሲል ስጋታቸውን የተናገሩት የፖለቲካ ሳይንስ መምህሩ ደጎ አስረስ ናቸው። በቅርብ ጊዜያት ደግሞ ይህኛው መንግስት እንደምታውቀው አንድ ጉዳይ ሲያደርግ ለአንድ ነገር መሸፈኛ እያደረገው ለተቸገርን አምኖ ለመቀበልም እንደ እውነቱ የሚያስቸግር ነው። ኢትዮጵያ ከራስ ገዟ ሶማሊላንድ የተፈራረሙት ይህ የመግባቢያ ስምምነት ኢትዮጵያ ወደብና የጦር ሰፈር የምትገነባ ሲሆን ይሄ ስምምነት ለ50 ዓመት የሚቆይ በረጅም ጊዜ ኪራይ የምትጠቀምበት ይሆናል።